የእግዚአብሔር ሰላም ለእናንተ ይሁን። የጌታ ወገኖች መጥቻለሁ። ዛሬ የምናየው ከምትሰሙ ተጠንቀቁ የሚል ነው። መነሻችን የሚሆነው ማርቆስ 5 ምዕራፍ ከ21 እስከ 36 ያለው ነው። አያችሁ የጌታ ሰዎች፣ እዚህ ጋር አንድ ኢያኢሮስ የሚባል ሰው ወደ ኢየሱስ ክርስቶስ መጣ። በጣም ደስ የሚል ኢያኢሮስም እንደችው ደም ፈሳት እንደነበር ከሰው ሰውቶ ነው የመጣው። አንካሶች ያዘላል፣ ለምጻሞች ያነጻል፣ ሙታት ያስነሳል። ኢየሱስ ይባል ህያው የተባለ በሚወራንበት ዘመን መጣ ወደ ኢየሱስ። ስለዚህ አንድ ነገር ልበላችሁ ይመስላችሁ፣ አንዳንድ ሰዎች አሉ በህይወታችሁ እምነታችሁን ከፍ የሚያደርጉ፣ አንዳንድ ሰዎች አሉ በህይወታችሁ እምነታችሁን ወደ ላይ የሚያመጡ፣ አንዳንድ ሰዎች እምነታችሁና ተስፋችሁ የሚያድሱ አሉ። እነዚህ ሰዎች አፈላልጋችሁ ማግኘት አለባችሁ፣ መቅረብ አለባችሁ። አያችሁ ጓደኝነትና የምትቀርቡ ሰው ጓደኛ የምታደርጉ ሰው የገንዘብ ጉዳይ አይደለም፣ የመልክ ጉዳይም አይደለም፣ የአንድ እድሜ ለበል ጉዳይም አይደለም። የጎረቤትና የዘመድ የሀገር ሀገር ጨዋታ አቋርጡት። ይሄ ዲስ ስፒሪቹዋል አቋርጡ፣ መንፈሳዊ ነው ይሄ። እንዴት እምነታችሁ ከፍ እንደሚያደርግ ብቻ ሰው አንድ ሰው ያነሳቸዋል ወይ? እምነታችሁ ያነሳቸዋል? አያችሁ ያቺ ደም ይፈሳት የነበረ ማርቆስ 5 ምዕራፍ እዛ ላይ ታገኙታላችሁ። ደግሞ ሰምታ ነው የሚለው በልባ። እንግዲህ ከ12 ዓመት በኋላ እስከ ሴት ምትሆን ወረዲ እስከ ማግባት ድረስ ተይዛለች በዚህ መንፈስ። ሌላው ይቀር ለ12 ዓመት ደም ሲፈሳት እህቶቻችን እንኳን በወር የሚመጣቸው በጣም ይጠሉታል። እዩት ኦልሬዲ ምን ሆነ? ተበላሽታለች ሴትዮዋ። ሰማች ግን የሆነ ሰው አሰማ ኢየሱስ ይባል አይዞሽ፣ አንካሶች ያዘላል፣ እውሮችን ያበራል፣ ያንቺ አይነት ሁኔታም ይፈውሳል አለ። እምነታቸውን የሰው እምነት ከፍ እንዳደረጓት አይታቸዋል። እምነት ከምን ይመጣል? ሮሜ 10:17 ከመስማት የሚያሰማ ሰው አለ እኮ። ሮሜ 10:14 ደግሞ እንዴት ነው ሳያሰሙት እምነት ይመጣ ይላል። እነዚህ ሰዎች መርጠል። አንዳንድ ሰዎች እዚህም እኮ እዚህ ገብታችሁ በጣም ይቅርታ አድርጉልኝ፣ እዚህ እየሰማችሁ የተለያየ ሌላ ፌስቡክ ነው የምትሰሙት፣ የተለያየ ዩቲዩብ ነው የምትሰሙት፣ የተለያየ ነገር ነው የምታደርጉት። አይጠቅማችሁም። ከዚህ ትምህርት የሚሄድ ካልሰማችሁ በስተቀር ጊዜ አታጥፉ። አይጠቅማችሁም። አንድ አይነት ትምህርት፣ አንድ አይነት ውሃ መጠጣት አለባችሁ፣ ህይወታችሁ የተዘረከረከ እንዳይሆን ማለት ነው። አንዳንድ ሰዎች እንዴት ነው አንተ የምታስተምረው አለች። አንዳንድ ሰው ከፍ ይላል፣ አንዳንድ ሰው አለች የተዝረከረከ ህይወት ነው ያለው። ይኸውላችሁ ዩቲዩብ ይከፍታል፣ እዛ ይሰማል፣ በዛ የብሪክዳን ትምህርት ያስተምር ወይ ህይወት ይላል፣ በዛ ይመጣ ነው ወይ መርገም አለብኝ ይላል፣ በዛ እግዚአብሔር ይቀጣኛል፣ እዚህ መጥቶ ደግሞ ተባረክ ያለው ይላል። ከአንዱም አትጠቀም፣ ከዛም አይጠቀም። ህይወት ኦልሬዲ ተዝረከርከዋል። እላ አላማ የለህም፣ ፕላን የለህም። የምትሰማ እኮ አንድ ሰባኪ ነው መስማት ያለብህ እና እሱን የሚመስል ደግሞ ታውቀዋለህ አንተ፣ እምነትህ ከፍ የሚያደርግ ማለት ነው። እስካሁን ሰምተሃል? እዚህ አንድ ቀን እምነትህ ዳውን የሚያደርግ ሰምተህ አታውቅም? የለማ፣ በልቤ የለም። እዚህ እኮ ነው የምላቸው አሉ ሰዎች ደግሞ አላችሁ፣ ተመሳሳይ ትምህርት የሚያስተምሩ መርጠን። ይኸውላችሁ ለምን ነው እኛ ምግብ ይኸውላችሁ፣ እኔ አሁን እዚህ ያለው ትንሽ ለወፈርኩ ባለፈው ጊዜ ቀን ምን እንደሚበላ ነው ቸክ ያደረጉ። ምን እንደምትበሉ ለአካላታችሁ ቸክ ታደርጋላችሁ። ልብስ የሁላችሁ እዚህ ያለው ከዚህ በኋላ ወደ ሰርግ ሄዳለሁ፣ ልብስ ቀይራለሁ፣ ለሰርግ ይሆናል፣ ሌላ ቦታ እመርጣለሁ። ለምትሰሙት ለምን አትመርጡም? ጃንክ ፉድ ለምን አእምሯችሁ ላይ ታስገቡታላችሁ? ለምን ለሆነ ክል ትሆናላችሁ? እንዴ አእምሯችሁ የምላኮ ነው የምትናገሩት ነው የምትኖሩት። ይህ እንጂ መከልከል አለባችሁ፣ አእምሯችሁ እንጂ መጠበቅ አለባችሁ። ከፍ አድርጉት ነው ምላችሁ። የእሱ በጣም ያስደነግጠው ሁለተኛ ነጥብ ግን ነግራችሁ ለኢያኢሮስ ወደ ኢየሱስ ከመሄድ ነው የገፉት። ለደም መፈሳት ደግሞ ወደ ኢየሱስ ከምትሄድ ድረስ እንደዚህ ያሉ ወደ እግዚአብሔር የሚያስጠጉ ሰዎች። ሁለተኛ ግን ሲመለስ አይታቸዋል። ሲመለስ ይህ ነው ሲመለስ መምህርን አታድክሞ ብሎ ሌላ ሪፖርት የሚያቀርቡ ደግሞ መጡ። የአንተ ነገር በቅተዋል፣ ማዘንህ ነው፣ ልጅህ ሄዳለች፣ በሀዘን ቁጭ ማለት ነው ብለው ሌላ። አሁን ኢየሱስ እየሄደ ያለ ድንገት ድምፅ ጠፋበት። የልጁ ወደ ፍርሃት ይሄድ እንዳለ ሳየው የለው ልጁ ድምጧል። ትፈውሳለች፣ ቀርበናል፣ 5 ማይል ነች፣ አሁን ትነካታል። ሃሌሉያ የሚል ቀረ፣ ምስጋና የሚል ቀረ። አንድ ሰው አይታችኋል፣ የሚያመሰግን የሚጮህ የነበረ ሃሌሉያ፣ ክብር ለእግዚአብሔር፣ ራባባ ይጠፋበታል። ኦል ኦፍ ደሳደን ዩነዋት የሆነ ሰው አግኝቶታል። ሰው መርዝ ልክልህ ይችላል፣ ፈውስ ልክልህ ይችላል። ጆሮን ተጠንቀቅ። ዝም ብለህ ሞባይል ለሆነ ኦፕን ሰው አለ። እንዲያውም አንዳንዶቻችሁ ምን እንደሚያንቀዣግጃችሁ አላቅም። ቴሌፎን ተነሱ ብቻ አይደለም የሚያጠፋችሁ ነው ምትደቡ ስም ብለህ ወደ መርዝ አካባቢ እኮ ይደውሉ። ሞባይላችሁ ዩት ከፍ የሚያደርጋችሁ ደሊት ማድረግ ነው፣ ወይም ሶሪ ወንድ የሚያቋርጥ ማለት ነው። ካርቦን እየላካለህ ነው። ገዳይ ሰው አለ ነው የምላችሁ። እውነታችሁ ይገል እንደ ኢየሱስ ደግሞ አለ የሚጠብቅ
እምነት እንዳጠፋ ጴጥሮስ ተበቀልሃል። አያችሁ ሰዎች ምረጡ አዳከሙት። ኢየሱስ ምን አለ? አሁን ይውላችሁ ይሄ ሰው በጆሮ ሰምቶታል። በአንደኛው ጆሮ ማ ኢያኢሮስ ወደ ሁለተኛው ጆሮ ከገባ ችግር ውስጥ ይገባል። ምክንያቱ እዛን ለተነሳለች አይደለም ትሞታለች ወይ ለማሞኑ ነው። ወደዛ ሁለተኛው ጆሮ ገና ሳይሄድ ኢየሱስ መጣ። አተ አለው አትፍራስ ለደም ይቀጥ አይዞ እመን ማመን ቀጥል ነው ይልበልኝ። እሺ አለ ወደ ገላገለው ለና ድምጽ አሰሙ ለጆም ተፈወሰች። ዛሬ እንስራቻለን ባረኳችሁ በኢየሱስ መልካም መልካም የሆኑ ሰው ያጋጥ መልካም ገንዘብ ያላቸው መልካም መልክ ያላቸው መልካም ዋቲኮል መነጋገር ምችሉ አይደለም እምነታችሁ የሚያንሶች አጋጥማችሁ ኮኔክት አርኩ መጨረሻም ላችሁ እናንተም የሰው እምነት አስነሱ እንጂ አትጉዱ። አይዞ ማለት ተለማመዱ ተምራችኋል። እዚህ እንግዲህ እኔ የምለው ወሩ አባት አመሰግናለሁ ለአንተ ክብሩ በጌታ በኢየሱስ ከዛሬ ከጀምሮ የሰው እምነት አስነሳለሁ እምነት የሚያንሶ ፈልጋለሁ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህ በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።